السلام عليكم ورحمة الله وبركاته. ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ ነው። የአይኤስአይኤስ መሪ አቡበክር አልባግዳዲ ልጅ መገደሉ ተሰማ። በኢንዶኔዥያ በጀልባ መስጠም ምክንያት የ31 ሰዎች ሕይወት አለፈ የሚሉት አርዕስቶቻችን ናቸው። ወደ ዝርዝሩ እናልፋለን። ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ ነው። ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ በኢራንና በቀጠናው ሀገራት የባህር ትራንስፖርት መተላለፊያ መስመሮች ላይ አሜሪካ ጥበቃ ልታደርግ ነው ተብሏል። አሜሪካ ኢራን ከዓለም አቀፍ የኒውክሌር ስምምነት ውጭ ማድረግና የነዳጅ ዘይት ምርቷን ለውጭ ገበያ እንዳታቀርብ እገዳ መጣሏን ተከትሎ የኢራኑ ፕሬዚዳንት ሐሰን ሩሃኒ የቀጠናው ሀገራት የነዳጅ ዘይት ወደ ውጭ እንዳይወጣ መተላለፊያ መስመሮች እንደሚዘጉ ምንጮች ጠቁመዋል ተብሏል። በእነዚህ የአሜሪካ ባህርተኞችና ሌሎች የአሜሪካ አጋሮች የዓለም አቀፍ ሕጉን ፈቅደው በቀጠናው የመንቀሳቀስና የንግድ ልውውጥ የማድረግ መብት ለማረጋገጥ እንደሚሰሩ የአሜሪካ ወታደራዊ ባለስልጣናት ገልጸዋል። አሜሪካ ኢራን የነዳጅ ዘይት ለዓለም አቀፍ ገበያ ፈጽሞ እንዳታቀርብ መወሰኗ ነው የተገለጸው። የኢራን አንድ ዌብሳይት ፕሬዚዳንቱን ዋቢ ጠቅሶ እንደዘገበው በቀጠናው ሀገራት የነዳጅ ምርታቸው ለዓለም ገበያ እንዲያቀርቡበት ባለበት ሁኔታ ኢራን ላይ እገዳ መጣሉ ተቀባይነት የሌለው መሆኑን መግለጹን ዘገባው አመላክቷል። ቀደም ሲልም የአሜሪካ በኢራን ላይ ያሳደረች ያለው ተጽዕኖ አጸፋ የኢራን ባለስልጣናት የሆርሙዝ የተባለውን የቀጠናው ዋና የነዳጅ መርከቦች መተላለፊያ መስመር እንደሚዘጉ ማስጠንቀቂያ ሲሰጡ መቆየታቸው በዘገባው ተገልጿል። የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ለማድረግ የወሰነችው የኢራኑ ፕሬዚዳንት አሁን ላይ ለያዙት አቋም ለቀጠናው ስጋት በመሆኑና የነዳጅ ትራንስፖርት መስመሩን ክፍት ለማድረግ ነው ብሏል። የዜና ምንጫችን አልጀዚራ ነው። የአይኤስአይኤስ መሪ አቡበክር አልባግዳዲ ልጅ መገደሉ ተሰማ። የአይኤስአይኤስ መሪ የሆነው አቡበክር አልባግዳዲ ልጅ ሶሪያ ላይ መገደሉ ነው የተሰማው። የአልባግዳዲ ልጅ የተገደለው በማዕከላዊ ሆምስ አውራጃ ከሶሪያና ከሩሲያ ጦር ጋር ሲዋጋ ነው ተብሏል። በአይኤስአይኤስ የሚዘዋወሩ የመገናኛ ብዙሀን ዜናውን መዘገብ ተከትሎ የሞቱን ነገር እርግጥ መሆኑ እየተነገረ ይገኛል። በተጨማሪ ማክሰኞ ዕለት የቡድኑ የማህበራዊ ሚዲያ ገጽ ላይ ይፋ መደረጉም ተገልጿል። አቡበክር አልባግዳዲ በተደጋጋሚ መገደሉ ቢሰማም በተቃራኒው ደግሞ አብዛኛው ሰው በህይወት እንዳለ ያምናል። እንደ አውሮፓውያን አቆጣጠር በ2014 ሚስቱና ልጁ በሊባኖስ ቢያዙም እስካሁን ድረስ ለቤተሰቦቹ የጠለቀ መረጃ ያለመኖሩ ይገለጻል። አይሳይስ በሶሪያና በኢራቅ ከተቆጣጠራቸው አካባቢዎች የተባረረ ሲሆን ነገር ግን በሶሪያ በረሃና በድንበር አካባቢዎች አሁንም እንደሚንቀሳቀስ የዜና ምንጫችን አልጀዚራ ይናገራል። በኢንዶኔዥያ በጀልባ መስጠም ምክንያት የ31 ሰዎች ህይወት አለፈ። በኢንዶኔዥያ ሳልዋሲያ ደሴት ውስጥ በጀልባ መስጠም ምክንያት የ31 ሰዎች ህይወት ሲያልፍ 41 ሰዎች ደግሞ የደረሱበት ያለመታወቁን የሀገሪቱ ባለስልጣናት አስታውቀዋል። ይህ አደጋ የተከሰተው በጥልቀቱ ትልቅ በሆነው የኢቶባ ደሴት ላይ በተጨናነቀ ጀልባ የሚጓጓዙ የ200 ሰዎች ህይወት ካለፈ ከጥቂት ሳምንታት በኋላ ነው ተብሏል። የሀገሪቱ ባለስልጣናት 69 የሚደርሱ ሰዎች በነፍስ አድን ሰራተኞች ጥረት በህይወት መገኘታቸው ገልጸዋል። ኢንዶኔዥያ በጀልባ መስጠም ምክንያት በደጋጋሚ ስሟ እየተነሳ ይገኛል። ይህም የሆነው ደግሞ ጀልባዎቿ ከአቅማቸው ብለው የመጫናቸው ምክንያት የሚከሰትና ሌሎች ጥንቃቄ ጉድለቶች ስለሚከሰቱ ነው የተባለው። ባለፈው ወር በደረሰው አደጋ 450 ሜትር ጥልቀት ላይ የሚገኙት ሟቾች ለመውጣት የሁለት ሳምንት ጥረት የተደረገ ሲሆን በመጨረሻም ጥረቱ ባለመሳካቱ መቋረጡ ተነግሯል። የዜና ምንጫችን ሽኗ ነው። የተከበራቸው የሀበሻ እስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 103 የሀበሻ እስላሚክ ሬዲዮ ዜና ውጊያ ፕሮግራማችን የሰማችሁ ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝቻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ አድማጮቻችን እንደምን ሰነበታችሁ? መቼም ከሰሞኑ ጠቅላይ ሚኒስትር ጋር በተያያዘ የተለያዩ ወሬዎች ትኩረታችሁ እንደሳቡ ጥምን ነው። ከድጋፍ ሰልፍ ጀርባ ከስድስት ዓመታት በላይ የመጅሊስን ስልጣን ፍለጋ ሲኳትኑ የቆዩት የአወሊያ ኮሚቴዎች ከሰሞኑ ዶክተሩ ሊያወያየን ይገባል ሲሉ በተለመደው የማህበራዊ ሚዲያ ጩኸታቸው ቀጥሎ በቤተ መንግስት በመገኘታቸው የደስታቸው ብዛት ሀገሪቱን መቆሚያ መቀመጫ ሰጥተውታል። በነገራችን ላይ መንግስት በሃይማኖት ጠልቃ ገባ ያሉ ሲሉ የነበሩ አጭበርባሪዎች ዛሬ ላይ ጭራሽ ቤተ መንግስት ለመግባት ሲያላዝኑ ቆይተው ተሳካላቸውና የተደሰቱ ይመስላሉ። እኔን የሚገርመኝ ግን አይን ያወጣ ክደታቸው ዛሬ ላይ በግልጽ ዶክተር አብይን ስለ ሀገር ልማት ሳይሆን ስለ መጅሊስ ስልጣን ሁኔታ እባክህ አደራድረን በማለት ደጅ ጠንተው በኋላ ምስሉ ስለወያያቸው ደስታቸው ከሰሞኑ መረን ለቋል። አሁን እንግዲህ የነዚህ ቡድኖች ፍላጎት ከምርጫ ሳይሆን መንግስት ወይም ዶክተር አብይ የመጅሊሱን ቁልፍ እንዲያስረክባቸው ነው ምኞታቸው። በቃ ዋህቢያ የስልጣንና የገንዘብ እንጂ የዲን አላማ እንደሌለው ከዚህ በላይ ምን ማስረጃ አለ? ያጀማ ከሰሞኑ የስራ ባልደረባቸው የነበረው ሀሰን ታጁ አባሽ መጣ እያሉ ሲሉት የነበረውን የአወሊያ ፈጠራ ወሬ ማጋለጡ ይታወሳል። ዛሬ ደግሞ እነሱ የስልጣን ጥመኞች መሆናቸውን ቤተ መንግስት ድረስ ሂደው ሲለምኑ ማየታቸው ሌላኛው ሀቅ ነው። ያን ወደ መጀመሪያው ነሽዳ እናልፋለን። አሁን ስጡኝ ጌታዋ ተጀዋ ጠጡኝ ዱለዋ ጌጡኝ በተውሒድ ማርዳ በኑር ከልሉኝ በጅሁ ከምሉኝ ጌታዬ በሉኝ ተባሕር የቅዳ ሙስጠፋ አድራሁን ስጡኝ ተጀዋ ጠጡኝ ዱለዋ ጌጡኝ በተውሒድ ማርዳ በኑር ከልሉኝ በጅሁ ከምሉኝ ጌታዬ በሉኝ ተባሕር የቅዳ ሙስጠፋ ወጀበ ፈይዶ የዘንበል ለኔ ይድበልበል ሆኖ ሽማበል ወዲው ሲነዳ የወዲው ካባ ለኔ ይገባ የአድር አበባ ለኔ ይፈንዳ ሙስጠፋ ያባህነዳ አሰላም አለይከ ጀምተል ሁዳ አሰላም አለይከ ያጀማ እንዲህ ጉሮሯቸው እስኪደርቅ የመጅሊስን ስልጣንና ቦታ የተመኙት ለምንም ሳይሆን በየትኛውም አጋጣሚ የተለመደ የኩፍር አቂዳቸውን በየመስጂዶች ለማስተማርና ሲወርድ ሲዋረድ የቆየውን የሀገራችንን አህለል ስና መንገድ በውሃብያዊ የማስተማር ዘዴ ለመቀየር የማይፈነቅሉ ጉድጓድ የለም። ለዚህም ይረዳ ዘንድ ያስፈልጋል የሚሉትን መስዋዕት ለመክፈል ዝግጁ ናቸው። ይህ አሳዛኝ ድርጊት እንዲፈጸም የዶክተር ጣልቃ ገብነት በታሪክ የሚረሳ አይደለም። ለማንኛውም ወደ ዕለቱ ደርስ እናልፋለን። ሰንፋታ በዚህ ፕሮግራም ላይ በሁላችንም ድምፅ የሀበሻ ሬዲዮ ሳምንታዊ ተንዳይ ዘጋቢ ወደ መጠቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ መዲና الحمد لله رب العالمين وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يتكبراتشوه وانبموشينا أهتوشي الله سبحانه وتعالى እርሱን እንደሰራውና ሙስሊሞች ሆነን እንድንሞት በዚህ የቁርአን አያ ላይ ያስተነቅቀናል ያዘናል። አላህን እንስራው ሲባል ሁሉም እንደምንሰማው ግዴታዎቹን እንፈጽም የከለከላቸውን እንከልከል ማለት ነው። حق تقاته የሚለውን ለእርሱ የሚገባውን ፍራቻን ፍሩት። ምንም እንኳን እኛ ደካማዎች ብንሆንም ለእርሱ የሚገባውን ፍራቻ መፍራት ባንችልም ነገር ግን
ያቅማችንን ያክል እንድንሰራው አላሁ ስብሓነሁ ወተዓላ በውለ አያ ላይ አዞናል። ከዚህ ከተቅዋ ትእዛዝ በኋላ ቀጥሎ የመጣው ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለን አላሁ ስብሓነሁ ወተዓላ። ስለዚህ አንድ ሰው በዱንያ ላይ ምንም ነገር እንኳን ቢያጋጥመው፣ ዱንያ ላይ ያሉ ነገሮች ቢገለባበጡም ቢቀያየሩም፣ ህይወቱ ላይ ብዙ ፈታኝ ነገሮች ቢያጋጥሙትም፣ አገሩ ላይ ብዙ ፈታኝ ሙሲባዎች ቢመጡም፣ ዲኑን ሊበርዙበትና ሊነኩበት የሚችሉ ብዙ መከራዎችና ችግሮች ቢያጋጥሙም፣ እስልምናው ላይና አቂዳው ላይ መንሃጁ ላይ ትክክለኛው መንገድ ላይ በጸናበት መልኩ ቀጥሎ ሞቱ ሊመጣ ይገባል። ይህ እስከ ሞት ድረስ በሐቅ ላይ መጽናት አላህ በቁርአን ላይ የጠቀሰልን ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አንዳንድ ሰዎች 10 ዓመት 20 ዓመት እስልምና ላይ የሚቆዩ ሰዎች አሉ። 40 እና 50 ዓመትም ቆይተው መጨረሻ ላይ ወላዒያዝ ቢላህ በትንሽ ነገር ተፈትነውና ተደልለው ኢማናቸውን ሽጠው ፈተና ላይ ወድቀው ከኢማናቸው የሚወጡ ሰዎች አሉ። አንዳንዱ ሊሞት ትንሽ ሲቀረው ይከፍር አለ ወላዒያዝ ቢላህ። በእድሜ ከገፋ በኋላ ሊሞት የሞት አፋፍ ላይ ያለ አቂዳውን መንሃጁን ዲኑን አካሄዱን ቀይሮ ኩፍር ላይ ወድቆ ሱኡል ኻቲማ መጥፎ የሆነ ኻቲማ መጥፎ ድምዳሜ ያጋጥሞት ወልዒያዝ ቢላህ የዘላለም ኪሳራን የሚከስር ሰው አለ። ትልቁና ወሳኙ ነገር ጽናት ነው። በየትኛውም ሰዓብ በሆነ ከባድ በሆነ ጊዜ ጽናት፣ በሐቅ ላይ መጽናት ወሳኝነት አለው። ስለዚህ አላሁ ተዓላ ከዚህ ኡመት በፊት የነበሩትን የነቢዩ ዓለይሂ ሰላቱ ወሰላም ኡመህ ከመምጣታቸው በፊት ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩትን ህዝቦችን ታሪካቸውን ምን እንዳጋጠማቸው ነቢያቶችም ዓለይሂም ሰላቱ ወሰላም በሐቅ ላይ ምን ያህል እንደጸኑና ምን ያህል እንደታገሉ በቁርአን ላይ ጠቅሶልናል። ረሱሉላህ ሰለላሁ ዓለይሂ ወሰለም እሳቸውም ሆኑ ኡመቶቻቸው በተለይ አሰድሩ አልአወል መጀመሪያ የእስልምና ማለትም የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ከታደሰበት ጊዜ ጀምሮ መጀመሪያው አካባቢ የነበሩ ሰዎች እነዚያ ሰሓበቱል ኪራም የተከበሩት ምርጥ ሰሓባዎች والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه يتبالت كأدموا سمنا يتكبرت عندما بلال رضي الله عنه عندهم دمو عندما أبو بكر الصديق رضي الله عنه عندهم عندما سيدنا علي رضي الله عنه عند خديجة الكبرى رضي الله عنها يمثلت النزيث على اللك ዑመርንም ጨምሮ ዑስማንንም ረዲየላሁ አንሁ ጨምሮ ሌሎችም አሳቢቁን አወሉን የሚባሉት እጅግ በጣም መከራና ስቃይን የቻሉ ለዲን ጉዳይ ብዙ ነገሮችን የተሸከሙና የቻሉ ሰዎች ነበሩ። እነዚያን ሰዎች አላሁ ተዓላ ስራቸውን እንደወደደላቸው በቁርአን ላይ ነገረን። እነዚህ ሰዎች ብዙ መከራ ሲደርስባቸው አሳቢቁን አወሉን ከባሪያዎችም ውስጥ እንደነ ቢላል ነበሩ። እነዚያ ኩፋሮች እያሰቃዩአቸውና እየደበደቧቸው ያን ሁሉ መከራ ሲያደርሱባቸው በረሃ ላይ ድንጋይ ጭነውባቸው አሐዱን አሐድ አሐዱን አሐድ በሚል ነበር የጸኑት። ምን ይሏቸው ነበረ? ከዚህ ሌላ ቃል አታቅም ወይ? ሌላ ቃል ለምን አላልክም ሲባሉ ከዚህ ሌላ ኩፋሮችን የሚያሰቃዩ ሰዎችን ይበልጥ የሚያበሳጭ ነገር ይበልጥ ቅር የሚያሰኛቸውን ነገር የሚያበሳጫቸው የሚያናድዳቸውን ነገር ባውቅ ኖሮ እል ነበር አላቸው። ግን ይህን ነበረ የማውቀው እነሱን ኢጋዝ የሚያረጋቸው ሐቅ ላይ መጽናት። ያ ሁላ ድብደባ እየደረሰባቸው በረሃ ላይ
ረመጥ እንደ ረመጥ የሚያቀጥልና የሚነበልብ አሸዋ ላይ አስተኝቷቸው ድንጋይ ላያቸው ላይ ጭነውባቸው እየገረፏቸው ሱብሃንአላህ እንደዛ እየተቃጠሉም ነገር ግን የኢማን ጥፍጥናና በሐቅ ላይ ጽናታቸው በዚህ ነገር በዚያ ቅጣት እንዳይበገሩና እውነትን እንደያዙ እንዲቀጥሉ አርጓቸዋል። እኛም በየትኛውም ጊዜ በየትኛውም ወቅት በየትኛውም ሁኔታ በደስታችን በችግራችን መከራ ሲመጣም በደላንም ሰዓት በተመቸንም በቆረቆረንም ሰዓት በአላሁ ስብሓነሁ ወተዓላ ጣዓ ላይ መጽናት በመንሃጃችን ላይ መጽናት በነፈሰበት መንፈስ አይደለም ወይም ደግሞ ይሆን ነገር ሲያጋጥም መሰነፍና የሞራል ድቀት መሽቀት አጋጥሞን ከሐቅ ነገር ማፈግፈግ ሳይሆን ወይ ደግሞ ጓዳችን ገብተን ማልቀስና ማዘን ብቻ ስራችንን ማቆምና ማቋረጥ ሳይሆን በሐቅ ላይ መጽናትና በዚህ አጋጣሚ ላይ የሚጠበቅብንን ከኛ የሚጠበቅብንን ኸይር ስራ መስራት ዋናው ነገር አላሁ ተዓላ በዲናችን አይፈትነን ولا تجعل مصيبتنا في ديننا مصيبتنا بيناتنا اترغبن بلن الله ان لمنوالن بدين بكل يمتا مصيبه كبادنا عند سو بيدبدب عقله بيقرط جنزه بيوسد روحه بتطفى يشالوال بدين بكل فتنا كان يمطبس سبحان الله عقيبا يميسقير መንገድን እውነተኛ መንገድን የሚያስቀይር እውነተኛ አካሄድን የሚያስት ወልዓያዙ ቢላህ ሙዳሃና ውስጥ የሚያስገባ ሰውን ለማስደሰት ብሎ ወይም ደግሞ ሰውን ለመታዘዝ ብሎ ውድቅን ነገር ባጡንን ነገር ማሰማመርና ማቆነጃጀት ውስጥ የሚያስገባ እንዲህ አይነት ሙሲባ ከሚመጣበት አንድ ሰው ገንዘቡ ሁላ ይጠፋበት ንብረቱ ሁላ ይጠፋበት አካሉ ሁላ ቢቆራረጥ ቤተሰቡን ሁላ ቢያጣ ራሱን ህይወቱን ቢያጣ ይሻለዋል ይቀለዋል። ወንድሞቼና እህቶቼ ይህ ያለንበት የአህል ሱና ወልጀማዓ መንገድ የሱፊያዎቹ መቼም ይሆን መቼ የማናፈበት ከአንድ ሺህ በላይ አመታትን ያስቆጠረ እነዚያ ተላላቀ ዑለማዎች ስድብን እንግልትን መገረፍን ብዙ ችግሮችን የቻሉለት መንገድ አንዳንዶቹ ሱብሃንአላህ የሚበሉት ነገር አጥተው ቆዳ የደረቀ ቆዳ ማለት ነው እሳት ላይ አድርገውት እንደገና አቃጥለውት ያኒ እንደ መጥበስ አድርገውት ያንን ቆዳ ይበሉበት መንገድ ላይ የሚጠለሉበት አጥተው ለዲን ጉዳይ ሲሄዱ ከባድ ዝናብ ሲዘንብባቸው ቁጭ ብለው ላያቸው ላይ ያሁላ ዝናብና ዶፍ እየወረደባቸው ጫማ የሚገዙበት አጥተው አደጉራቸውን እየሄዱ ስንት ሹክ እየወጋቸው ሱብሃንአላህ የገራና የተጠረገ መንገድ አስፋልት መንገድ ሳይሆን ጫካ ለጫካ በሹክ የበዛበት ቦታ እየሄዱ ዲኑን እዚህ ቦታ ያደረሱት ይሄ መንሃጅ የሚያለንበት መንሃጅ መቼም ማንቀይረውና እውነተኛ መንሃጅ ነው። እኛ ያለንበት አቂዳ ማንም ከማንም ጋር ሊደራደርበት ማይችለው ይህንን ተውልኝ ይህን ልተውልህ ተብሎ ምንተውበት ምንም ነገር አንዲትም ጫፍ ምንተዋት ነገር የሌለበት የጠራ አቂዳ ነው። አሁንም ወደፊትም በዚህ አቂዳ ላይ እንጸናለን። ይህን ንጹህ የሆነ የጸዳ አቂዳን የማስተላለፍ ኃላፊነት ደግሞ እኛ ጫንቃ ላይ ነው ያለው። የትኛውም አይነት ችግር ይመጣ ሐቅን ከመናገር ወደ ኋላ አንልም፣ እውነትን ከማስተላለፍ ወደ ኋላ አንልም። ለዚያ ነው ሰው ዞር ብሎ ጊዜውን ማየት አለበት ያለው ከጊዜው ጋር አብሮ እንዲነፍስ ሳይሆን እነማ በዚህ ጊዜ ምን ምን ነገሮች ይጠበቁብኛል ብሎ ራሱ ሞራሉን አንፈሶ ኃይሉን አሰባስቦ ይበልጥ ማስረጃዎችንና ሁጃዎችን በማቅረብ ወደ እውነት የሚያረገውን ጥሪ መቀጠል እንዳለበት እንዲያውቅ ነው። ይህ ወደ ሐቀኛ መንገድ የምንጠራው ጥሪ የአህሉል ሐቆችን እውነተኝነት የውድቅ ሰዎችን ደግሞ አካሄድ ውድቅነት የምንገልጽበት አካሄድ ለማንም ለምንም ብለን የምንተው መንገድ አይደለም። እስከ ለተሞታችን ድረስ የምንቀጥልበት ነው። አሰባተ ሰባት እያንዳንዳችንን ሁላችንም ምንም ጭምር ማስታውሰው ጽናት ጽናት በሐቅ መንገድ ላይ እንዲሁም ደግሞ
ይህንን ሐቅ ለማድረስ የምንሰራበት ሰዓት ከውስጣችን መደነጋገር ተሐውር የሚባል ነገር እንዳይኖር ነገሮችን በሕክማ በብስለትና በእውቀት ሚዛን መመዘን ሲገባ በስሜትና በስጭት ሚዛን እየመዘንን ራሳችንንም ዳዕዋውንም ገደል እንዳንከት ምንም ጥርጥር የለውም። ዲኑ የሚጠብቀው አላሁ ተዓላ ነው። ነገር ግን እኛ ሰበቦች እንዳንሆን ለመጥፎ ሰበብ እንዳንሆን ሐኪሞች መሆን አለብን፣ ጥበበኞች መሆን አለብን። ይህ ማለት ነገሮችን በአጢን እየሰማን ጆሮ ዳባ ብለን እናሳልፈው ሳይሆን በአጢንም በአጢንነቱን ስንገልጽ ውድቅን ነገር ውድቅነቱን፣ ብልሹ ነገርን ብልሹነትን ስንገልጽ የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮ ተከትለን የዑለማዎቻችንን የአካቢሮቻችንን አካሄድ ይዘን ነው የምንሄደው። ይሄ ነገር ሁሌ አቋም አድርገን ልንይዘው የሚገባ ነገር ነው። በየትኛውም ሐል በየትኛውም ሁኔታ ምንይዘውና ምንቀጥልበት ነቢዩ ሰለላሁ ዓለይሂ ወሰለም ከመካ ወደ መዲነቱል ሙነወራ ሂጅራ ከማድረጋቸው ፊት ሙሽሪኮች መጥተው ምንድን ያሏቸው? ያ ሙሐመድ፣ እኛ የምትፈልገውን ነገር ሁሉ እናርግልህ። ሴት ምትፈልግ ከሆነ እንዳርህ፣ ገንዘብ ፈልገህ ከሆነ እንሰብስብልህና ከኛ በላይ ሀብታም እናርግህ፣ ስልጣን ፈልገህ ከሆነ ከኛ በላይ እንሹምህ። አንድ ነገር አንተን ሳናማክር አንወስንም፣ የምትፈልገውን ነገር እናርግልህ። ነገር ግን ይህንን አንድ አምላክ ተገዙ የምትለውን ነገር አቁምልን፣ ይህን ነገር ተው ብለው ያሏቸው ጊዜ ረሱሉላሂ ሰለላሁ ዐለይሂ ወሰለም እኛ እስክንሞት ድረስ እኛ ከሞትን በኋላም ለሚቀጥለው ትውልድ ከኛ ከዚያ በኋላም እስከሚቀጥለው ትውልድ ከኛ ብቻ ነው ዘመን ላይ ያለው ሰው ሳይሆን ከዚያ ፊትም ያኒ ይሄ ቃል ከአንደበታቸው ከወጣበት ጊዜ ጀምሮ ለትውልድ ትውልድ የሚደርስና እስከ መቼውም የሚቆይ ትልቅን ትምህርት አስተላለፉ። ምን አሉ? አጎታቸው ነበሩ ይህንን ነገር ይዘውላቸው የመጡትና ያናገሯቸው። አብዱል ሙጠሊብ ልጆች አሏቸው። ከነዚህ ልጆቻቸው አንዱ አብዱላህ ናቸው፣ የነቢዩ ሙሐመድ አባት። ሌላኛው ደግሞ አቡ ጣሊብ የአልይ አባት የነበረው። ይህ ሰው ለነቢዩ ዓለይሂ ሰላቱ ወሰላም መጥቶ ይህን ነገር አቅርበዋል፣ ህዝቦችህ ምን ትላለህ ያለ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ያሉ፣ ያም አንተ አጎቴ ሆይ ለው ወደዑ ሸምሰ ዓላ የሚኒ፣ ፀሐይን ቀኝ እጅ ላይ ቢያስቀመጡልኝ፣ ወልቀመረ ፊ ሽማሊ፣ እንዲሁም ደግሞ ጨረቃን ደግሞ በግራ እጅ ላይ ቢያስቀምጡልኝ አሉ። ይህን ሐቅ የሆነን መንገድ ከማድረስ ወደ ኋላ አለልም አሉ። ስብሓነላህ። ሐታ ዩብሂረሁ ላህ አው አህሊከ ዱነህ፣ አላሁ ተዓላ ይፋ እስኪያደርገው ድረስ ወይም ደግሞ እዛ ማይደርስ ከሆነ እኔ ያን እያደረስኩኝ እሞታለሁ እንጂ ሐቅን ለማድረስ እየታገልኩኝ እሞታለሁ ወይም ሐቁ ይደርሳል እንጂ ይህን ነገር ከማድረግ ወደ ኋላ አልልም። እንኳን ይህችን ዱንያ የመሳሰሉትን ስልጣን የመሳሰሉትን ነገር አይደለም፣ ፀሐይን እንኳን ቀኝ እጄ ላይ ጨረቃን ግራ እጄ ላይ ቢያስቀምጡልኝ እንኳን ብለዋል። ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም የህይወታችን ታላቅ አስተማሪ ናቸው። እንደሳቸው ያለ ምርጥ አስተማሪ አይመጣም። እንደሳቸው ያለ ደግሞ ትልቅ ሰው የለም። አዕዘሙ ናሲ ሙሐመድ፣ ከሰዎች ሁሉ ታላቅ የኛ ነቢይ ነቢያችን ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አዕዘሙ ልቁድወቲ ሙሐመድ፣ ከሞዴሎች ከአርአያዎች ሁሉ ምርጡ አርአያ ነቢዩ ሙሐመድ ናቸው ዐለይሂ ሰላቱ ወሰላም። እሳቸው ያመጡት ህግ ነው በምድር ላይ እንዲሰራበት አላህ የደነገገው። እሳቸው ያስተላለፉትን ህግ ነው አላሁ ስብሓነሁ ወተዓላ በምድር ላይ እንዲሰራበት ከጫፍ እስከ ጫፍ እንዲሰራበት ያዘዘው፣ ሁሉም ሰው እንዲሰራበት። የምድር ህግ እውነተኛው ህግ የነብዩ ህግ ነው። እውነተኛው አስተምህሮ የነብዩ አስተምህሮ ነውና በዚህ ሐቅ መንገድ ላይ እንጽና። ይህንን አቂዳ ከጫፍ እስከ ጫፍ ለማድረስ እንጣር። ውዥንብር ውስጥ የገቡ ሰዎችን ሐቁን እንዲረዱት በተለሳለሰ አንደበት፣ በሚያባርር ሳይሆን በሚያርቅ ሳይሆን በሚያቀርብ አንደበትና ማስረጃ
ሰዎችን ለመርታትና ለማሳመን ስራን እንስራ። ይህንን ካረግን አላህ ተዓላ ከፍተኛ ጀዛ ይሰጠናል። አላህ ለሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። سيدي سلام عليكم يا مفتاح الباب حبيبي سلام عليكم يا عيد الأحباب سيدي سلام عليكم يا مفتاح الباب حبيبي سلام عليكم يا عيد الأحباب سيدي سلام عليكم يا مفتاح الباب أباكو سلام عليكم يا عيد الأحباب سيدي سلام عليكم يا مفتاح الباب حبيبي سلام عليكم يا عيد الأحباب أنتو يا وداد يدنوت يا مفتاح الباب يا لانتو يا اللم رحمت يا عيد الأحباب سيدي سلام عليكم يا مفتاح الباب حبيبي سلام عليكم يا عيد الأحباب يا الله رحمت مكفيك يا مفتاح الباب يا محب وجمد فيك يا عيد الأحباب سيدي سلام عليكم يا مفتاح الباب حبيبي سلام عليكم يا عيد الأحباب እኛ ለስና ሙስሊሞች ነገራቶችን ሁሌም በቸልተኛነትና ነገራቶችን ጋብ አድርጎ በተረጋጋ ሁኔታ የማየት ልምድ አለን። ይህን ልምዳችን እየተጠቀሙበት ያሉ የውሃቢ ሚዲያዎች ደግሞ ከሰሞኑ ሙስሊሞችን ሰላም ያመጣል ተብሎ የተቋቋመው 9 ኮሚቴ አባላትን ጫና ውስጥ ለማድረግ የተለያዩ ሸቶችና ስማጥፋቶችን ያደረጉ እኛ ለስና ሙስሊሞችን ምንም አይነት ሳትፎ እንዳይኖረን የተለያዩ የፈጠራ ስራዎችን ሲሰሩ መሰንበታቸው ይታወሳል። ነገር ግን እኛ ለሱና ሙስሊሞች ለሀገራችን ሰላም ለመረጋጋት መሪ የምንሆኑ ሙስሊሞች እንጂ ዝም ብለን መብታችን አሳልፈን የማንሰጥ ቆራጥ ሰው መሆናችን በተለያዩ ነገሮች ላይ ያረጋግጣል። ለዚህም ደግሞ ሁላችንም ሀሳባችንን በማህበራዊ ሚዲያዎች በመግለጽ ሌሎች እንቅስቃሴዎች እንኳን እኛ ለሱና ሙስሊሞች መሰረት ያደረጉ መሆናቸውን ለማስፈን የራሳችንን እንቅስቃሴ ማድረግ ይገባናል ያለው ወደ ዛሬው ኪነ እስላማዊ ስራዎች እናልፋለን። እስላምና ስነ ጥበብ በዚህ ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። እስላምና ስነ ጥበብ ከሴቶች ለሴቶች ክፍል 6 እህቴ እያንዳንዱ የሚሰራው ስራ ነገ የመልቀማ የማያሳፍረ መሆኑን ምን ያክል እርግጠኛ ይችላል? ዛሬ እኔ እናንተ የምንሰራው ስራ ነገ የማናፍርበት ነው ወይስ ዋኔ ዋኔ የምንልበት? ሰይድና ዑመር እብኑ ኸጣብ ረዲየላሁ አንሁ እንዲህ ይላሉ፣ ከመመርመራችሁ በፊት እራሳችሁን መርምሩ። ይህ የእኔ ስራ ነው። الحمد لله الذي فضل بني آدم بالعلم والعمل وعلى السمع والأعلام. الصلاة والسلام على محمد سيد العرب والعظم. أما بعد، السلام عليكم ورحمة الله تعالى وبركاته. وداخل رحتي داري من التاوصة نفسي أسنم أراس أسنم أما مرمر سمي الأزرعي هنا أرسيت اسمي ناطر أروان بشناكات መጥፎ ስሜን የሚያጠቃኝ መጥፎ ወንድስ ናቸው። እህቶቼ ሆይ የምን አይነት ሰዎች ትኩረትና ልብ እንደሆነ በመመልከት ምን አይነት ሰብአዊነት እንዳለን እራሳችንን መርምረን እንርዳታው። ቂሎችና ወንዶች እንደ ጭንሳ ለሚረግፍ አላፊ ደስታ ሲሉ አኼራቸውን የሚያጨልም ሰው ተወዳዳሪ የሚመስለው ቂሎች ናቸው። ብልጦች የነገ ዘላለማዊ ድነት እንደሞላን ዛሬ ለጥፋት የምትገፋፋ ምስያቸው ይጫናሉ። ቂሎቹ እነህን በመመጽ የሚያገኘቸውን እርባና ቢስ ጊዜያዊ ደስታ ቤቶቹ ለጌታቸው በማገር በተሟላ መልኩ ሆነ ጠፋታል። ቂሎቹ አላህ ካዘዘባቸው ወሰላይ ስለቆሙ መፍታቸውንም ስለገፉ ደስታን የሚያመጡ ይመስላቸዋል። ቤቶቹ ግን የአላህን ትእዛዝ በሚፈጸም ማንኛ ላይ የእንቅፋት ያጣጥማሉ። ወደው አይደለም ቀደምቶቻችን ንጉሶችና የንጉሳን ልጆች ያለንበት ይጠፋ አጣና ተላጋው ቁኖሩ ይመጥል ጠልነት ይነበር ማለታቸው። ሱብሃንአላህ እንዴት አይነት ተስፋ እንዴት አይነት ፍርካታ ቢሆን ነው። ለካስ እንዲህም በኢባዳ ይፈታል። ለካስ እንዲህም ያለው ሱብሃንሁ ወተዓላ እንደዚህ ለምፈጸም ደፋቀና በማለት ነፍስን በሐሰት መምላት ይቻላል።
እዚህ ለመድረስ የሚፈለገው አንድ ነገር አለ። እሱም ኢማን። ረሱል አለይሂ ሰላቱ ወሰላም መልካም ስራ ያስከፍተው መጥፎ ስራ ያስከፋው ሰው እሱ ነው አማኝ ይላሉ። ከቤታን መፈጣጫ የተራራው ጌታችንን አላሁ ስብሓነሁ ወተዓላ ዘመን በሚሽረው ቁርአኑ እንደስ ሊከብ ይጠላል። እነዚያ ያመኑት ልቦቻቸው አላህን በማውሳት የሚረኩት ናቸው። እመኝ እህቲ፣ አላህ በዓለም ልትጠካ ትረሻለሽ። እመኝ እህቲ፣ ጌታችን በማመስገን ትረሻለሽ። እመኝ ፈተናዎችን በመታገስ ትረቻለሽ። በተለይ ሴት ልጅ ብዙ ትፈተናለች። እንደምትፈተነው ሁሉ እሷም ትፈተናለች። ያንን ፈተና በሶብርና በትዕግስት ለፊ ነገ ከሶብርነች ዋጋ ጌታሽ ከፍትሻለና። እመኝ እህቲ፣ የጌታሽን ተወዛት በመፈጸም ትረቻለሽ። እመኝ ጌታሽ ከከለከለች ነገሮች በማራቅ እርካታ ትጎናጸፊያለሽ። እመኝ እየረካሽ ጌታሽን ትገዣለሽ። እየተገዛሽ እርካታን ታጣጥሚያለሽ። ውስጣዋቅ ጌታሽ ምንም እንደሚሰንተሻል። ንቁ፣ አላህን በመውሳት ልቦች ይረካሉ። አዎ አማኝ የሆነ ሰው እርካታ የሚፈልገው ጌታውን በሚያስደስቱ ምግባሮች ነው። በሰላቱ በጾሙ ይረካል። በዚክሩ ቁርአንን በመቅራቱ ይረካል። ወላጆችን በማገልገሉ፣ ዝምድናን በመቀጠሉ፣ ሕግና ደንብን በተከተለ ግብይቱ፣ ከሐራም በመጠበቁ፣ ምላስን በመሰብሰቡ፣ ስነ ምግባርን በማለፍለፉ፣ በጥቅሉ ለመልካም በመነሳሳቱ፣ ከክፉ ራስን በማራቁ ሁልጊዜም ደስተኛ ነው። ወንዱ ለቤተሰቡ ቅን በመሆኑ እርካታን እንጂ የበታችነት አይሰማውም። ሴቷ ለባሏ ታዛዥ በመሆኗ እርካታ እንጂ ባርነት አይሰማትም። አዎ ከእርካታ ጣራ ላይ ለመድረስ የሚሻ ጌታውን ይታዘዝ። ከዛሬ እርካታ በላይ እጅግ የሚያስቆምት የሆነ ሌላ ደስታን፣ ሌላ እርካታን፣ ሌላ ሐሴትን ነገ ይጎናጸፋል። አይን ያላየ፣ ጆሮ ያልሰማው፣ ልቡና ውስጥ ሁሉ ብሎ የማያውቅ ልዩ መስተንግዶ ከአርህማን ዘንድ ይጠብቀዋል። እስኪ የትኛው የድሜ ጸጋ ነው ከዚህ ጋር የሚወዳደረው? እስኪ የትኛው የስጠት የዓለም ደስታ ነው ከዚህ ጋር የሚነጠቀረው? እኔ ምልሽ እህቴ፣ ምን ፍለጋ ነው ቅጥ ያታለባበስ የምትለብሽው? ደስታ እንዳትሆን ሽሪዓዊ አለባበሳቸውን ጠብቀው ከዚህ በተሻለ ደስታን የሚጎናጸፉት ስንትና ስንት ናቸው? ውበት እንዳትሆን ወላሂ ወቢላሂ ወተላሂ ውበት ያለው ስርዓት ባሉ ሽሪዓዊ አለባበስ ነው። እመኝ ይህ ቅጥ ያታለባበስሽ አያምርብሽም። አይኑን ግንባር አድርገው ካልሽ አትጠራጠሪ፣ የውስጥሽን መታወር ነው ከሐድ ያወጣሽም። ምናልባት ውበት እንደ ተመልካች ነው እያልሽ ራስሽን ትሰውጂ ይሆናል። አልተሳሳትሽም። ውበት እንደ ተመልካች ስለሆነ ድንግልናም ለባለጌ ይሰምራል። አሁን ውበት እንደ ተመልካች ስለሆነ ጋጠወጥነትም ለጋጠወጥ ይሰምራል። ልክ ነሽ። ውበት እንደ ተመልካች ስለሆነ ርካሽነትም ለርካሽ ይሰምራል። ህሊናችን ሲገለበጥ አስተሳሰባችንም ምጥቀትን ይገለበጣል። እንዲህ የምለብሰው ይሄ ጠንካር ፍለጋ ነው እንዳትኝ። በዚህ አለባበስሽ አይናቸውን የሚጥልብሽ ያለ ጥርጥር እርካሽ ወንዶቻቸውና የቤትሽ አጋር ውሀዳቂሽ እንዲሆን የምትፈልጉ እርካሽ ወንድ ነውን? አላህ ይጠብቅሽ። እስኪ ውስጥሽን አዳምጪ። የወረዳ አለባበስ የምትለብሹ የነቁ በሚመስሉሽ ስም ያላቸው ዘፋኞች፣ ነጮች፣ አህዲያኖች፣ ጋጠው ቅጭና መመሳተኛዎች ወይስ ለምንድን ነው? ከሆነ ነገር በጤና ቀን ያለምንም አስተርጓሚ እርቃንሽን ለምርመራ ትቆሚያለሽ። ወአኔ የሰራሽ ስራ ምን ይሆን? ራስሽን ገምት። በተለይ ደግሞ ጋጠወጦችን ተከትለሽ ከምትፈጽሙ ጉዳይ ምን ያክል አሳፋሪ፣ ምን ያክል አሸማቃቂ እንደሚሆን ለአፍታም ቢሆን ከዚህ አስፈሪ ቦታ ላይ ራስሽን አቁሚና ታዘቢ። ነው ወይስ አንቺ ጀምትን አትፈልጊም? ታማኝና እውነተኛ ከስሜታችን የማይናገሩት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ቅጣት አለባበስ ላይ የወደቁ ሴቶችን ጀነትን ቀርቶ ሽታዋን አያገኛትም ነው ያሉ። እኔም ልሽ ምህት እጣ ፈንታሽን ይህ እንዲሆን ትፈልጊያለሽን? ለድንሽ ዋጋስት አለባበስ ያስተካክሉ፣ ራስሽን ሽታዋ አድርጊ። ዛአነን የለሁ ወያቲ ምንለዚነ የስተማዑን ልቀውለ ፈይተቢዑን አሕሰና ባርክ ላሁ ወለዚ እያልኩኝ ወደ ዛሬ የዚህ ስራችን ከመምጣት በፊት የተሰባለፈው ክፍል የተሐሲን ክፍል
ሳምንት ቀድሞ የሐፈዙ ብርክኝና ብግን እህቶቻችንን ማሻአላህ መብሩክ ማለትን እወዳለሁ። ውጤቱ የሚያዘው ቀድሞ የሐፈዙትን በሰዓት ተቆጣጥረን በመሆኑ እንዲታውቁት ለሁላችን ፈልጋለሁ። ምክንያቱም እጅግ በጣም ብዙ የሐፈዛችሁና በእጅግ በጣም ብዙ ሐፈዛችሁ ደግሞ እህቶችና ወንድሞቻችን ስላላችሁ ኢላህ ተዓላ ብላችሁ ሐፈዛችሁ ዘወትር ማለትን ለማትረፉት አላህ ደረጃችሁን ከፍ ያድርገው። እናም ሐፍዘውን እዛ ሸግራለን እያልኩኝ የዚህን ዙር አሸናፊ ዘግኖቻችንን ብርቅዬ ሼኻችን ሼኽ አቡበከር እንደሚከተለው ያስታውቁናል። ቢስሚላህ ራህማን ራሒም። በ102ኛው ክፍል የተሕሲን ሒፍዝ ሶስት እህቶቻችን ቅድሚያ የሐፈዙትን ስማቸው መጻፍ ፈልጋለሁ። አንደኛዋ ጀግና እህታችን سعادة سعيد كغوندر يونيفرسيتي ما شاء الله مبارك لنا. ولتنيوا جغنا هاتاتشن سعدية آدم كدواي ستهون إليتش من هاتاتشن لحبشة جغنوش لكوتر سمنت أمير هنا يمسترا جغنا هاتاتشن ما شاء الله بارك الله لك لنا. سوستنيوا رجمو رحمة محمد الذي هو كدواي هاتاتشن ما شاء الله لنا. ሌሎቻችሁም ሊላሂ ተዓላ ብላችሁ የምትሐፍዙ ወንድምና እህቶቻችን ስማችሁ እዚህ ላይ ባይጠራም ቀድማችሁ ባታሳውቁና ስማችሁ ባይጠራም ሊላህ ብላችሁ ስለሐፈዛችሁ አላሁ ስብሓነሁ ወተዓላ ኸይሩን ሰዋብ ይስጣችሁ ብለናል። ሙባረክ ለሁላችሁም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ባረከላሁ ፊኩም ሸይኹና። እህቶቻችን አላህ ይሰምርላችሁ ተንክሩልን እያለን እነዚህ ዘግኖቻችን በስምምነት የጋበዝን መሽዳ እንደሚከተለው ያስፈልታል። ቀጣይ እናንተን ገዛን እንጠብቃለን። سلام عليك نبي لقمي ملوها اللو سلام عليكم نبي يا شايه يا دي ባረከላሁ ፊኩም ህትታችን ተቀብለናል። አላህ ይጨምርላችሁ። ማሻአላህ መብሩክ እያልነው በድጋሚ ወደ ዛሬ የተሕሲን ሒፍዝ ሲመጣ ሙስሊም እብኑ ዚያድ የተባሉት በረሱሉ ሰለላሁ ዐለይሂ ወሰለም ባለቤት አገልጋይ ከሆነ ሲሉ ማሊክ ሰምቻለሁ አሉ። የኛ ነቢይ ዐለይሂ ሰላቱ ወሰላም ጠዋትና ማታ ሲዘክር አራት ጊዜ ያለ ሰው አላሁ ሱብሓነሁ ወተዓላ በዚያ ቀን ከእሳት ጠብቀዋል አሉ። عن مسلم بن زياد مولى ميمونة زوج النبي صلى الله عليه وسلم قال سمعت أنس بن مالك يقول قال رسول الله صلى الله عليه وسلم من قال حين يصبح أو يمسي اللهم إني أشهدك وأشهد حملة عرشك وملائكتك وجميع خلقك أنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك أحرق الله ربعه ذلك اليوم من النار فإن قالها أربع مرات أحرقه الله ذلك اليوم من النار. تركون اللهم አንተ የዓለማት ጌታ አላህ እንደሆንክና ከአንተ በቀር ሌላ አምላክ እንደሌለ ብቸኛ መሆንህንና አጋር እንደሌለ መሐመድን ሰለላሁ ዐለይሂ ወሰለም ባሪያህና መልክተኛህ እንደሆኑ አንተ አስመሰክራለሁ። አርሽህን የተሸከሙ መላእክቶችን መላእክቶችን ሁሉ ፍጥረታትን ሁሉ አስመሰክራለሁ። ጠዋትና ማታ አራት ጊዜ በሉ። ዘረዛይ 36 99 45 53 ማይባክ ብላችሁ ቀድማችሁ በመሐፈዝ ከጠፈን የእናንተ መሽዳ ግብዣ የምናፍቅ ያድርገን እያልኩኝ ዝግጅት እንደዚህ ጨረሱ። ባረከላሁ ፊኩም። ጠይ ጠይ መረዳ
እንጠይቅ እንረዳ እንጠይቅ ከእውነት ጋር መጠየቅ ለእውነት ለህኒ ነዋር በትለን በትለን ጋባ ምስል ጠይቅ መረዳ ክፍል 21 ለመጨረሻ ኩል ለነገር ቀብር እስላምና በቃል ኸልቁ ጀባር አሰላሙ አለይኩም የእውቀት ደጋፊ የተውሂድ አስተምሪኝ እንዲያምርቃይ በጨለማ መንገድ ሾ በበዛበት ከመቃጠፉ ውጭ ትምህርት የሌለበት ዘመን ባመጣብኝ በማስቶ አዳሪ አርፌ እንዳልወድቅ ለማዳን ሞክሬ ላንችም ለአሸራሽ መልካም ነገር ስሪ የአጋጣሚ ሆኖ ዘመን ከፍቶብኝ በእጃቸው እንዳልወድቅ በጣም ፈራሁኝ። በምን ላምልጣቸው ሳልያዝ በእነሱ ልብ የሚያጠንክራት ጌታዬ ቅዱሱ ለእርሱ ሀገራችን አላህ ያትራልን አኸይራን ነገር የትሱ ይወፍቀን። ዋይሌ ሲበላን ስነግር ሻማኝ ሌሎች እንዲረዱ አንቺ ኑሪልኝ። መጠየቁም አለው የሚያስተምር ነገር የእውነት ለማመን እንዳንጠራጠር መንገዱ ቢጠልም በሽሕን ቢጃጃ እስላም እንዳነሳት ቢደክምን ቢታዛ እኛ ስማንለን ሌላው ብትዘናጋ የዓለማት ጌታ ተብሎ እስያጋ ለምን ተወድቂያለሽ ባለሽ አቋም መቅዳቂዳ ሰቶች ጌታዬ ሰላም እንዳትረስትኝ እስከ ዘላለም አትፍሪ ያለሁልሽ ለምትፈልጊው ለራስሽም እንዲል ብለሽ ንገሪው በአስደንጋጭ ቃላቶች አታስፈራሪው። ልክ ነሽ ካሰቡት ሁሉም ቀላል ናቸው ዒልሙን ለመገንዘብ ጠኋራ ካላቸው በእስልምና ላይ ታማኞች ከሆኑ በነቢዩ አቂዳ ገብተውም ካመኑ ከነሱ መማር ነው ሳይገቡ ከደኑ። የማይሉት የላቸው መሰም ሽቶባቸው ከመስመሩ ወጥተው አላህ የጠላቸው ሁልጊዜ የማያጣም እሱ የሚተቸው። የባለፈው ሳምንት ያስሚን ክፍል አሻፈሬ ብሎ መልስ አልቀበል ልንገርሽ አለኝን እንዲፈጥቅል የቁርአን እናት አይባልም አለኝ ሁሉም ባንድ ይፈታል ማምታቻ ነው አለኝ። ለተውሉ ደግሞ አያፍም አይደል ጠማማ መሪውን አድርጎ ሞዴል ከአንድ አላህ በቀር ሌላ አውቀውም ያንንም ነግሮናል ጌታችን ከሪም። ሀታ ነብያቶች ቢሆንም ወልይ ታላቅ አለም ቢሆን በዲኑ ተቀይ ተውል ላያውቅም አንቻትስ ናቸው እንዲያውም ምራቂ እንሻ ናቸው ተመሳስሎ መኖር ጭራሽ ያገባቸው እኔም ብቻ ስሚኝ አለም ልበለው። የብር ተሰኛ የአይሁድ ተመሪ ተመስሎ የሚሰጥ ሙስሊም አስተብርባሪ ሁለተኛ ከሱ ትምህርት አትማሪ የአዘል ጠማማ እማውን አክሳሪ አላህ ብሎሰዋል ለመጣመማቸው ዝገትን ይውጣል በዝገትን ይውጠዋል በጠባብ ልባቸው ለዚያ ነው በዛን የማይሰሙት እውነት ነግራቸው እኛ ሞዴላችን ነቢዩ ናቸው እጅግ የሚሳሱ ለአመታቸው ተርቦ በማደር ህዝብ ያስተምሩ ጀነት ያገናኘን ጌታችን ተፋሩ በሱረት ዋምራን እንደወረደው ከላይ በነገርኩሽ እኛ የምናምነው ቁርአንን እንጂ አይደለም የህዲ አስተምረውናል ዘይንያ አሕመድ የአላህ መልክተኛ የጅብሪል ጓዴ የሙስሊም መመሪያ ሐዲስ ቁርአን ነው ስለ እስከ አኸራችን ዘላቂነት ያለው አሁን ከነገርኩሽ ከተገነዘብሽ ሁሌም እንዳይጠፋሽ በልቦ ነው ሸዥ እነሱ የሚያስቡት እንደ ከብቶች ነው እህ ከተባሉ ቅጠት ብዙ ነው ተከተል ብለሻል ከነሱ መማር ከጅልና በላይ ሳይሞት መቀበር ይሻለው ነበረ ይልቁም ቢማር እንዳንም እንዲያገኝ ፈላፈ ጀባር ጀነት እንዲሰጠው አልሙ ተከቢር አታውቅም ብሎ ነው የሚቀጥፍብኝ አላወቀም መሰለ አሚር እንዳለም ጥቅም ብሎ ወሬ ውሸት የራቃቸው ያደሩ ተከታይ አላህ ያላቃቸው በዛሂር በባጢል ሀቅ ነው ዳዕዋቸው ነፍሴ ተመታልኝ ላረገኝ እስላሚ ምስጋና የድረሰው ቅዱስ ሰላም ልቦናዬን ከፍቶ ያሳልኝ እምነቴን በቢላ ሳቂዳ እንዳልተፋንገቴን አንተ አሳምርልኝ የነጋማማቴን አሚን። ለዱዓውም አላህ ያግዘን ለቀጣዩ ሀገር ማሰብን ይሰን አዛኙ ረሒሙ አላህ ጌታችን አደራ የምልስ ዛሬም እንዳለፉት ደቅስን ተዝዘ ገደልስ ከገቡት እንዳትሆኝብኝ ባክሽ ተጠንቀቂ በዚህ ዋቂዳሽ ላይ ሳይገበስ ተይቂ አደ ተንኳስለሽ እንዳትሳቀቂ በዚህ መልኩ ነክተን አንጨርሰውም በዚህ ስንማር ሆነን በሰላም በደስታ ከቆየን ከደረስ ንቀጣ የምትርቅበትን ከነዚህ አስመሳይ እንመለሳለን በሌላ ራስ ወሰነ ዋሌኪ ጊዜ ሲደርስ
ሐጃችን የሚለምልም እንጠይቀው በንትም በሙሐመድ አሚን የሚጠመደድ ሁሉን ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ ይውረድ ሶላት ሰላምም በተከበሩት ላይም በሆኑ ላይም በወዳጃችን ላይም በሙሐመድ አሚን ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ አልታደልኩም ሐቢቢ ላገኘት በዘመኒ ሐቢቢ ውድ ዘይኒ ሐቢቢ ውድ ዘይኒ ይታዩ በመናሚ ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ ሰላም አለይኩም ነብይ ሰላም አለይኩም ነብይ ያ ሰይድ ያረብይ ብዙ ጊዜ መህለል ስናዎች ለመሸይኮቻችን ባለን ክብር ባደግንበት የመረጋጋት ስሜት ለነገሮች ብዙ አንቸኩልም። ነገር ግን የሰሞኑ አይነት በአቂዳችን በእምነታችን በታሪካዊ መጅሊሳችን ጣልቃ ገብ የሆነ ያውም ዲሞክራሲያዊ በሚባል ጠቅላይ ሚኒስትራችን ይህ አይነት ታሪክ የማይረሳው ጥፋት እኛ ሙስሊሞችን አሳዝኖናል። በመሆኑም ሁሉም መህለል ስና ወልጀማ ወጣት ባገኘው አጋጣሚ በተለይ በመንግስት ሚዲያዎች እኛ ሙስሊሞችን በሚወክልም ሆነ በማይወክሉ ሰዎች እየገባን የጠቅላይ ሚኒስትሩን ጣልቃ ገብ ውሳኔና የውሃብያን ቡድን አደገኛነት ማሳወቅ ግዴታ አለብን በማለት ወደ ዛሬው ጥያቄና መልስ ላሸጋግራችሁ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የሀበሻ እስላሚክ ሬዲዮ አድማጮች በሙሉ ለድምጤ ጥራት ከልባችሁ አፍታ ጠይቃለሁ። አድማጮች መልእክት ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ፕሮግራሞች ምላሽ እንዲናዊ ጥያቄዎች በሁሉ አሊሞች እናስመልስበት ፕሮግራም ነው። የአድማጮች መድረክ የምናከብራችሁ የሀበሻ እስላሚክ ሬዲዮ ክፍል 103 አድማጮቻችን የዛሬውን የጥያቄና መልስ ፕሮግራም ተጀመረ። የመጀመሪያው ጥያቄ ደረሱኝ በጽሁፍ ነው፣ እንደሚከተለው አቀርባቸዋለሁ። ሰላም ተከደረሴ በኋላ ጥያቄ፣ እኔ ራሴን በጣም ያመኛል። በሚያመኝ ጊዜ የመርሳትና የማዞር ችግር ያጋጥመኛል። በዚህም ጊዜ አንድ ጊዜ ብቻ ሳይሆን ብዙ ጊዜ ከአሰሪዎች ጋር እጣላለሁ። ማለትም ያዘዙኝ ነገር በመርሳት እና እኔ የምለውን አንድ ጊዜ የሶፋ ልብስ አለበስኩ። አዞረኝ። በሚያዞረኝ ሰዓት የያዝኩትን ስለቀው የሆነ መስታወት ላይ አረፈ። መስታወቱም ተሰበረና ይቅርታ ስላት እንድጠነቀቅ ነግራኝ ዝም አለችኝ። እኔ ግን መክፈል አለብኝ ስል ለረመዳን በሁሉም ነገር በማበሳጨሽም ሁሉም ነገር አፉ በኝ ስላት ችግር የለውም እኔ ተቀይሜሽም አላቅም ስትለኝ እውነትሽ ነው ተቀይመሽኝ አታቂም ስላት አሁን አልተቀየምኩሽም ባች እኔ ከፍላለሁ የሚለውን ሀሳብ ተውኩትንም ያስቀየምኩትን ነገር ስላለ ስላልገለጽኩ መክፈል አለብኝ ወይስ ምን ማድረግ አለብኝ? ሁለተኛ የሆነች ልጅ ቤተሰብ በሌላት ሲርያ ታስራ ነበር። ካለፈ በኋላ ለቤተሰብ አሳወቀች። እንደሚገቡ ከተናገረች በኋላ ሳይስማሙ ቀሩ። እናም ሌላ ባል ልታገባ ስርየዋን አውርድልኝ አለችው። እሱም አላወርድም አለ። ቤተሰብም የዛም ሳጨርስ ይህን ማግባት አትችም ብሎ እምቢ ያለ። ለቤተሰብ የምታገቢውን ከፈለገ የራሱ ጉዳይ ብሎ ቤተሰብ ሳይስማማ በራሳቸው ፍቃድ ተጋቡ። ይህ እንዴት ይታያል? ማለት ስርያ አላት ሌላ ሰው ማግባት። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ጠያቂ ራቢ አሊ ከዱባይ። ወደ ሻሃችን ሻህ አቡበክር ምላሽ እንሄዳለን። الحمد لله وصلى الله وسلم على رسول الله وعلى آله وصحبه وموالاه. اللهم ارزقنا الإخلاص في القول والعمل. عند سو يا سوكا بيسبرنا عند أبلاش لنسالي وين بكا بيسبر بات كذا سو يو يعني نكر تعوك أونا إياوك يكر تعقير لها الله وكالو ምንም የተቀየምኩ ነገር የለም ወይም ደግሞ አውፍ ብያለሁ ካለው ያ ነገርን ያውቀዋልና ምንም እንኳን ሰባሪው በውስጡ የመክፈል ንያ ቢኖረውም አንስቼልሃለሁ ብሎ ካለው ግን ባለቤቱ የመክፈል ግዴታነት ይነሳለታል ማለት ነው። አረዚያ ግን ያበላሸውን ወይም የሚሰበረውን ነገር መክፈል አለበት ሰውየው አውፍ ብያለሁ ካላለው ወይም ደግሞ በደፈነው እንዳበላሸ ሳያሳውቀው ሰውየውም ሳያውቅ በጥቅል አውፍ በላይ ብቻ ቢለው አይሆንም። የግድ ያጠፋበትን ነገር ማወቅ መቻል አለበት ማለት ነው። በዚህ መልኩ ሲሆን
ካወቀና ከዛ በኋላ ይቅርታ ከጠየቀው አውፍ ብያለሁ ካለው መክፈል ግዴታ አይሆንበትም። ሲሪያ አንድ ሴት ያላት ከሌላ ሰው ጋር ኒካህ ማሰር ትችላለች ወይ የሚለው እንደውም ያለ ቤተሰብ ፍቃድ እንደዛ አድርጋለች ነው የሚለው። ይሄ ከሲሪያ ጋር የሚያያዝ በጣም የተደበላለቁ ነገሮች አሉ። እዚህ በዚህ አጋጣሚ ሰሚውንም ማስታወሰው ነገር በኒካህ ጉዳይ ላይ እንዲህ ያልተረጋገጠ እምነት መሰረት ይዘን እንደምንሄድ በየትኛው መዝሀብ እንደምንሰራ ማይታወቅበት ነገር ውስጥ መግባቱ አስፈላጊ አይደለም ነው። አሁን የተጠየቀው ጥያቄ ላይ መጀመሪያ በሲሪያ ታስሮላታል፣ ከዛ በኋላ ደግሞ እንደገና ደግሞ ያለ ቤተሰብ ፍቃድ ደግሞ እንደገና ወደ ሌላ ኒካህ ያ ሁለተኛው ያጫት ሰው ቤተሰቧ እምቢ ሲል በቃ ብለው ወስዶ እንደገና በራሳቸው ኒካህ አደርጋሉ። እነዚህ ነገሮች ትንሽ ኒካህ ላይ ተጽዕኖ የሚያሳድሩ ናቸው። የመጀመሪያው ኒካህ ሲሪያ የሚባለው አባት ፈቅዶ ከሆነ የተደረገው ለሰዎች ግን ይግልጽ ካልወጣ ኒካህ ነው። ያ ኒካህ እያለ ሌላ ሁለተኛ ኒካህ መደረብ አይቻልም። ያ ሰውዬ ሳይፈታት በፊት ወይም ኒካሁ ሳይወርድ በፊት ሁለተኛ ኒካህ ያለ ማሰር አይቻልም። ሸርጡን በጠበቀ መልኩ ከሆነ ሸርጡን የጠበቀ መልክ ካልሆነ ግን ያኛው እንደ ዚና የሚቆጠር ከሆነ ኒካህ የላትም ማለት ነው። ስለዚህ ያንንም ይሄኛውንም እንደ ኒካህ የቆጠረ ሳይሆን አንደኛው ሸርጡ ያልተሟላም ትክክል አይደለም ምትል ከሆነ ይሄኛውን ኒካህ ማሰሯ ምንም ተጽዕኖ የለውም። ነገር ግን ይሄኛውንም ቢሆን በወልይ እና በምስክሮች ማድረግ አለባት እንጂ በራስ በስሜት ተነሳስተው ወልይ እያለ እሱ ሸርጡ ይሟላና ልሰር እያለ አይሆንም ብለው ለብቻ ሄዶ ማሰሩ አይፈቀድም። ወደ ተከታይ ጥያቄ ስንገባ፣ አሰላሙ አለይኩም የሀበሻ ኢስላሚክ ሬዲዮ አዘጋጆች እና አቅራቢዎች እንዲሁም አድማጮች እንደምን አላችሁ ካሉ በኋላ ጥያቄ ነበረኝ። አንዲት ሴት ኢማም ስትሆን ቁርአን ስትቀራ ድምጿን አውጥታ መቅራት ትችላለች ወይንስ አትችልም? ሴት ኢማም ሆና ስታሰግድ ድምጿን ከፍ ማድረግ ትችላለች። አሁን አጅነብይ የሌለበት ቦታ ከሆነ ድምጿን ከፍ ማድረግ ይፈቅድላታል። አጅነብይ ያለበት ቦታ ከሆነ ግን ድምጿን ዝቅ አድርጋ ትቅራ። ይሄ ነው ለእሷ የሚሻለው ማለት ነው። አጅነብይ የሌለበት ቦታ ድምጿን ከፍ አድርጋ ብታደርግ ምንም ችግር የለውም። ወደ ተከታዮች ጥያቄ ስንሄድ አሁንም በጽሁፍ ናቸው። ሶስት ተከታታይ ጥያቄዎች ናቸው። እንደሚከተለው አነባቸዋለሁ። የመጀመሪያው ጥያቄ አንዲትን አግብታ የማታውቅ ልጅ ወልዩን ሳያስፈቅድ ለጓደኛው ብሎ ባላህና በነቢዩ ሰለላሁ ዐለይሂ ወሰለም ይሁንብሽ እሺ በይኝ ቢላት እና ባላህ ስለተባልኩ እንዴት እምቢ ላለሁ ብላ ልጁንም ሳታየው እሺ ብላ አንድ በሰፈሯ ካሉ ሸህ ዘንድ ሄደው ኒካ ቢታሰርና ግንኙነት ካደረጉ በኋላ እኔ በቃኝ በፊትም ቢሆን ወድጄ ሳይሆን ባላህና በነቢያችን ብሎ በማከብረው ጓደኛ ስለጠየቀኝና አባትም ባይሰማ በሀነፊ መዛብ ይቻላል ስላሉኝ ነው ብትለው ባል አልፈታም ማለት ይችላል ወይ? የሚችል ከሆነ እርሷን ከማትፈልገው ሰው ጋር እንድትኖር ሸራችን ያስገድዳታል ወይ? ሁለተኛ እኔ አላውቅም ግን እውነት አባት ሳይሰማ እንደዚህ የሚቻል ከሆነ ለዚህ መስፋፋት በር አይከፍትም ወይ? በሀነፊስ እውነት ይፈቀዳል ወይ? ሶስተኛ ከላይ ይህ ጉዳይ የተከሰተባት ልጅ ተማሪ ብትሆንና አባት ይህንን ጉዳይ ስላልሰማ ልጅቷን ሌላ ሰው ለማጨቅ ቢጠይቀውና ሰጧት ቢሆን አባትና ልጅቷ ምን ማድረግ ነው ያለባቸው? በዚህ ጉዳይ ሼህ ቢያብራሩልኝ። መቼም ኒካህ ጥያቄዎች ናቸው ዛሬ የበዙት። በሐነፊ መዝሀብ ላይ አንዲት ሴት ኒካህ አስሬያለሁ ካለች እና ለጓደኛዋ ብላ እሱ ቅር እንዳይለው ወይም ጓደኛዋ ቅር እንዳይላት ብላ ከዚያ በኋላ አግብታ ማታቅ ቢክራ የሆነች ሴት በዛ አግብቻለሁ ብላ ማለት ነው። በዚህ መልኩ ኒካህ አድርጌያለሁ ብላ ከዛ ጋር ግንኙነት ከፈጸመች በኋላ ይበቃኝ ብላ መመለሱ እንዴት ነው የሚለው ከመሰረቱ የመዝሀብን ሸርጥ ባሟላ መልኩን ያደረጉት ወይስ ደግሞ ዝም ብለው የሐነፊ መዝሀብ እንዲህ ይቻላል ብቻ እየተባለ አንዳንዱ በሚያናፍን ሰው ወሬ ነው ያደረጉት? ይህ መታየት አለበት። በሐነፊ መዝሀብ ኒካህ አስሬያለሁ ካለች የሐነፊ መዝሀብ መዝሀብ ነው፣ ራሱን የቻለ የሚታወቅ ነው። ያስቀመጧቸው ሸርጦች አሉ። ያንን ሸርጥ ባሟላ መልኩ ከሆነ ከዚያ በኋላ ኒካህ ያነች እና በቃ ውጥቼበታለሁ የሚባል እቃቃ ጨዋታ አይሆንም። ኒካህ ነው ብላ ካሰበችው አይ እኔ እንደ ኒካህ አልቆጥረውም ካለች ሌላ ጉዳይ ነው ማለት ነው። ስለዚህ ኒካህ ነው ብላ ከገባችበት በኋላ እሱም እሷም አምነውበት ከዛ አይ እኔ አልፈልግም ብላ ጥላ መውጣት ማለት ይሄ በሸሪያው ማይፈቀድ ነገር ነው። ግን ባልኩት መልኩ ሸርጡን ባሟላ መልኩ ሲሆን ነው።
አባት ሳይሰማ እንዲህ አይነት ነገር ከተቻለ ለዚና መስፋፋት በር አይከፍትም የሚለው እኛ የምንናገረው ስለ ሐነፊ መዝሀብ ስለሆነ በሐነፊ መዝሀብ ዙሪያ ዑለማዎችን መጠየቅና ምን ምን ሸርጦች አሉት ያን ተረድቶ ከዚያ በኋላ እነሱ የሚሰሩበት መዝሀብ የሰራ ሰው በመዝሀባቸው ሰሒሕ ነው ኒካሁ። እኛ በሀገራችን ላይ የሚሰራበት አብዛኛው ቦታ ላይ የሻፍዒ መዝሀብ ስለሆነ ለብዙ ነገሮች በር እንዳይከፍት ተብሎ ምስክሮች ባሉበት ሚድራት ሰው ባለበት የመሳሰለው ነገር ተሟልቶ ነው እና ያንን ሸርጡን ጠብቆ ማሰሩን ነው የምንመክረው። በዚያኛው መዝሀብ ይሄዳሉ ያለ ሰው የእነዚያን መዝሀብ ዑለማዎች መጠየቅና በቂ የሆነ መረጃ ወስዶ በመዝሀባቸው ሰራለው ካለ ይችላል ነው። ይሄኛው ዚና አይከፍትም ወይ ብለው እነሱ የኒካህ ሸርጦች ሲያስቀምጡ ለዚና በር ይከፍታል ብለው ሳይሆን ኢነማ ኒካህ ነው ብለው ነው የታወቀ ነው። በተለምዶም ደግሞ በወልይ ነው የሚያስሩት ትችላለች ሲሉ ያኒ ወልዩ አዛ ቢኖርም ራሱ በራሷ አይቅዱን ብታደርገው ይቻላል ማለታቸው ነው እንጂ ተደባብቀው ሸርጡን ባላሟላ መልኩ በዚና በሚሆንበት መልኩ ይስሩ ማለታቸው አይደለም። አባትየው እቺ ልጅ ቢያጫትና ለሌላ ሰው ቢያጫትና ሊድራት ይፈልግ ምን ማድረግ አለባት ሚለው ያኛው ኒካህ እንደ ኒካህ አልቆጥረውም ካለች ራሷን ወንጀል ላይ እንደወደቀች አድርጋ እያሰበች ነው። ስለዚህ ተውበት አድርግና በዚህኛው አባቷ ሚድራት አገር ባወቀው መዝሀብ ትዳር ማለት ነው። ወደ ተከታዩ ጥያቄ እናልፋለን። ተከታዩ ጥያቄ ደግሞ የደረሰን በድምጽ ነው። እስኪ እንዲህ ላሰማችሁ። السلام عليكم ورحمة الله وبركاته. بارك الله فيكم جميعا. شيخ أبو بكر بارك الله فيكم. بزو كزي ما زي يفستني على ما زي قلت بتين عينة كابين يم بزا لبس تقدبت عدو يهنا كر لبسون بيجيت أرارجي በጀት አራርቂ አይቸው ምንም ነገር እንደነካው ነው የሚያስተውቀኝ እዚህ ላይ እንደደረቀ ሆኖ ነው የሚያስተውቀኝ። ድብሱ እርጥብ ነገር የመዝዩ ነገር አይነካካብኝም ማለት ነው። በዛ ልብስ ሰግድበታለሁ። ይህ ነገር ይቻልልኛል ወይስ አይቻልም ነው? ሁለተኛው ጥያቄ በምንጣፍ ላይ የሰው እግር፣ የውሻ፣ የሰው ቅርጽ እንዲህ ነገር አለው። በዛ ምንጣፍ ላይ መስገድ ይቻላል ወይስ አይቻልም? ሶስተኛው ጥያቄ እኔ ከአሁን በኋላ በአሰርዬ አልጮህም አልገለመጥም ብዬ በልቤ ወላሂ ብያለሁ። አንደበቴን አውጥቼ ወላሂ ብዬ አልማልኩም ወይም ለሷ ወላሂ ብዬ አልነገርኳትም። ብቻ ግን በልቤ ነው ከአሁን በኋላ በአሰርዬ አልገለመጥ አልጮህም ወላሂ ብዬ አሰብኩ። ግን ተመልሼ ይህን ነገር ይህን ብዬ ካሰብኩ በኋላ በልቤ ብጮህ ከፋራው ምንድን ነው የሚሆንብኝ? ከፋራው ምንድን ነው? ባረከ አላሁ ፊኩም። ወደ ሻ አቡበክር ምላሽ እንሄዳለን። መዚህ አንድ ሰው የሚፈሰው ከሆነና መፍሰስ የሚለው እንግዲህ ውጭ ወጥቶ ከብልት አልፎ የሚወጣ ከሆነ ልብስን መንካቱ አይቀርም፣ ግን አያልነካውም የሚል ከሆነ እውነት እርጥበት ካላገኘ ልብሱ ላይ ልብሱን ማጠብ ግዴታ አይሆንበትም። ብልት ላይ ግን ወጥቶ ከታየ ግን ያው እስቲንጃ ማድረግ ግዴታ ይሆናል፣ ወዶንም ያበላሻል። ልብስን እስካልነካ ድረስ ግን ልብሱ አልተነጀሰም እና ማጠብ ግዴታ አይሆንም። ምንጣፍ ላይ የሰው ወይም የውሻ የመሳሰሉ የእንስሳቶች እግር ነገር ቢኖረው እና እዛ ምንጣፍ ላይ ቢሰገድበት ምንም ችግር የለውም። ይሄ የሚሰቀል ነገር ሳይሆን የሚሰገድበት ላይ ወይ የሚሰገድበት ስለሆነ አይ ይወሰውሰኛል ያንን ስዕል ሳይ የሚል ከሆነ ደግሞ እንዲህ አይነት ነገር የሌለበት እግሮች እንደዛ የሌሉበት ቦታ ላይ ምንጣፍ ላይ ይስገድ። አንድ ሰው በቃ ካሁን በኋላ እኔ አስሬ ላይ አልጮህም ወይም ደግሞ መጥፎ ፊት አላሳይም አልገለምጥም ብሎ በልቡ ቢወስንና ወላሂ የሚለውን ነገር በምላሱ አውጥቶ ሳይሆን ከልቡ ያን ነገር ቢወስንና ቢመል ይሄኛው መሀል ላይ አይባልም። አውጥቶ እስካላወጣውና እስካልተናገረው ድረስ መሀል ላይ የለበትም። ሲያፈርሰው ከፋራ ወይም ደግሞ መቀጫ ግዴታ አይሆንበትም ማለት ነው። በምላሱ አውጥቶ ግን ወላሂ ብሎ ከማለ ግን ከፋራ ግዴታ ይሆንበታል። መርሀባ። ወደ ዛሬው ጥያቄና መልስ ክፍል 103 ፕሮግራማችን ስንሄድ በድምጽ ላይ መጨረሻ ጥያቄ ደረሰን። እስኪ አብረን እንስማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአብሻ እስላሚክ ሬዲዮ አዘጋጅ ሞላ እንዴት ናችሁ? ከኔ አልሐምዱሊላህ ሰላም ነው። ወንድማችን ከድር ባረካላህ ፊክ ጥያቄ ነበረኝ። እሱ ምንድነው እስላሚካ ጉዳይ ነው ማለት ነው። ታታ የሆነች እህታችን ነበረች ከኢትዮጵያ ስትመጣ ወደ ሳውዲ አረቢያ ጅቡቲ ባለ ሀገር ስትደርስ ኒካ የሚያስር ሰው አለ ማለት ነው። ብር እየተከፈለው ሴቶቹ ጋር ኒካ ያስራል መዝሀቡን እንጃ ያው ነፍሲን አክሊኝ ይላትና ከዛ ይድራሳል ማለት ነው። እንደዛ ሆና ስትመጣ ሳውዲ አረቢያ ስትኖር ከዛ ተጣሉና ተራራቁ። እሱ አልፈታትም ያኒ ከአመት በላይ አብረው ኑረዋል በዚህ በኒካ ማለት ነው። ከዛ እንደገና ፍታ ስትጠይቅ አይ ካላወኪል ነው የታሰርሽው የጅቡቲ ኒካ አስለና አይሆንም ብለው ስለዋት ከዛ ከዳቸው ማለት ነው። ያንን ሰው ሌላ ባላገባች የዚች ሲሆኩም እንዴት ነው ማለት ነው። ከዚሁ ጋር የተያያዘ ደግሞ በሀገራችን የሚሰሩት አለቃልጮች ሻፈይ የሆኑና ከዛ እንደገና በሐናፊ ተቀለደን ነው ይሉና አንድ ሴት ልጅ ጋር ይገባቡና ከዛ አባትንና ሳይሰቡ ኒካ ያስሯታል ማለት ነው። ራሷን መዳር ትችላለች እያሉ በሌላ መዛብ ተቀለደን ነው ይላሉ። ይሄስ እንዴት ነው? ተቀሌድ ዝም ብሎ ይቻላል ሰው እንዴት ነው? በአንዱ ነገር አንዱ ጋር አንዱ መዝሀብ ላይ ደግሞ አሁንም በሌላ ነገር ሲቸግረው አሁንም ሌላ መዝሀብ መግባት ካለ እንዴት ነው? ይህ ሰው አንድ መዝሀብ ላይ ሊረጋጋ አልቻለም። ሻፍዒ አንዴ አንዴ ሐናፊ እየሆነ እንዴት ነው የተሰበኩም? ባረከላ ሲኩ ወደ ሻያቸው ምላሽ እንሸጋገር። አንዲት ሴት ጅቡቲ ላይ አሁን በጠየቀው መልኩ ኒካህ ብታስርና ያንን ኒካህ ሸርጡን ባላሟላ መልኩ አንዳንዶች ኒካህ ላይ በጣም የሚጫወቱና የሚቀልዱ ሰዎች አሉ። በዚያ መልኩ ሰው ወክዬ ነው ብላ ወልዬ መድረስ እየቻለ እሱ ጋር መድረስ እየቻልኩኝ በስልክም ይሆን የመሳሰለው እሱ ሊድረኝ እየቻለ አይ ሳልወክለው ነው ኒካህ ተብሎ የታሰረው እኔ እንደ ኒካህ አልቆጥረውም ካለች ወንጀል ላይ እንደወደቀች ራሷ ትወቀው። እንደ ኒካህ አልቆጥረውም ካለች ዚና ላይ ነበርኩኝ አመቱ ሙሉ እንደማለት ነው። ይሄ ነገሩ ቀላል ነገር አይደለም። እና አይ እኔ ኒካህ ነው የምትል ከሆነ ባለቤቷ እንዲፈታት አድርግና ሸርጡ እስከተሟላ ድረስ ባለቤቷ እንዲፈታት አድርግና ከዚያ በኋላ ወደ ኒካህ መግባት ከፈለገች ኒካህ ታርግ። እንዲፈታት ታርግ ማለት ፍቺ መጠየቅ ይቻላል ያለምንም ምክንያት ማለት ሳይሆን ሸሪዓዊ ምክንያት እስካለ ድረስ ነው። አለዚያ ግን እሷ መንገድ ላይ ሆነ ጅቡቲ ሆነ አባቷ ጋር መድረስ ማትችል ሆነ እዛ ቦታ ያለ ቃዲ ወይም ደግሞ ሙሐከም ሙሐከም ማለት እንደ ቃዲ ሆነው ኒካህ ማሰር የሚችል ሰው ኒካሁን ካሰረላት ይሄ ኒካህ ሳቢት ነው። በምንም መልኩ ልታፈርሰው እና ያለ ወልይ ነው የተዳርኩት ብላ ኒካህ ልታፈርስ አትችልም። ለምንድን ነው? በሌሎች መዝሀቦች መቅቡል የሆነ አካሄድ ነው እና ይሄ ያን ኒካህ ማክበር አለባት። ባሏ ሳይፈታት ወደ ሁለተኛ ሰው መሄድ አይፈቀድላትም። አንዳንዶች በኒካህ ጉዳይ ላይ ቅድም እንዳልኩት የኒካህ ጥያቄዎች ናቸው ዛሬ። በኒካህ ጉዳይ ላይ አንዳንዴ መዝሀብ ሐነፊን ይወስዱና ከሴቷ ጋር ተስማምተው ራሷን ትድርለታለች። ከዚያ በኋላ እንደገና ደግሞ በሌሎች ጉዳዮች ደግሞ ሌላ መዝሀብ እንዲህ እንዲህ እያሉ የሚገለባበጡ ሰዎች አሉ። እኔ አደራ ምላችሁ ነገር ይሄንን ጉዳይ ዒልም ሳይኖረንና ሳንማረው ሸርጦቹን በደንብ ሳናጠናና ሳናውቃቸው አንግባበት። ምክንያቱም ብዙ ጣጣ ውስጥ ይከታል። ብዙ ሰዎች ወልዓያዝ ቢላህ ኒካህ አሰርም ብለው በሁሉም መዝሀብ ላይ በኢጅማዕ በጋራ ስምምነት ዚና የተባለ ወንጀል ላይ ወድቀዋል። እንዲህ ሰዎች አሉ። ስለዚህ እንዲህ አይነት ነገር እንዳያጋጥም ያለ ዒልም ዝም ብሎ ስሜትን ለማርካት ብቻ ተሯሩጦ እዛ ውስጥ መግባቱ ይቅርና ከዑለማዎች ጋር ሄደን ከዑለማዎቹ ፈትዋ ወስደን ምስክሮች ባሉበት እንዲሁም ደግሞ ወልይ ካለ ደግሞ ወልዩዋ ባለበት ያኒ ሰው ባወቀው ኒካህ ማድረግ ነው። አለዚህ የድብብቆች ጨዋታ ወደ አያዙ ቢላህ ቀስ በቀስ ወደ ሌላ ሐራም ዚናን ወደ ማበረታታት ውስጥ ያስገባል። ሰውየው እንዲህ እንዲህ እያደረገ ምንም ሳያውቀው ግልጽ ያ ዚና ላይ ይወድቃል። ማግባት መፍታት፣ ማግባት መፍታት፣ እንዲህ አይነት ነገሮች ይበዛሉ። የማግባት ሚስጥሩ ምን እንደሆነ ግራ ይገባዋል። ያኒ ብዙ ሰዎች የስነ ልቦና ጉዳት ያጋጠማቸው ሰዎች አሉ። በእንደዚህ አይነት መልኩ ስሜትን ለማርካት ብለው ከገቡ በኋላ መጨረሻ ላይ ወጥተውበት
የስነ ልቦና መጎዳት ያጋጠማቸው ሰዎች አሉ እና ከዚህ ነገር ራሳችን እናርቅ፣ በዑለማዎች ፈትዋ ተምረን እንስራ። የተወደዳችሁ የሀበሻ እስላም ሬዲዮ ክፍል 103 አድማጮቻችን፣ የዛሬው ጥያቄና መልስ በሰማችሁት መልኩ ተጠናቋል። ከቀሪ ፕሮግራሞች ጋር መልካም ቆይታ። يا زيني يا خير المدى يا عالم طلا زيني يا خير المدى يا عالم طلا زيني يا خير المدى يا عالم طلا يا خير المدى يا عالم طلا يا خير المدى يا عالم طلا عديتي فوق يا عمر يا عالم طلا قران نبر يا عالم طلا يا وسم كفار يا عالم طلا قلبه على ذر يا عالم وجاء اسلام بر ما دور يا نجر الله ملا يا زيني يا خير المنا يا عالم يا خير المنا يا خير المنا بعرض بكرسي يا عالم من قربت ماي يا عالم عند النوم صحي يا عالم لا فوق داي يا عالم ታላቅ ጸባይ ታነጸ ነብዬ በጌታ ሞላ ያ ኸይር አልመላ ያ ኸይር አልመላ የመልኩማ ነገር ይቅራይ ነገር ምድር ላይ ወረደ ይመስላል ጀንበር። ተላላቅ ዲን አባቶቻችን ለዲን እስላም የከፈሉት ተመናል በዋጋ ዛሬ ላይ የኛ ፈሪ ጥንካሬ ያልባወጣት ስለተተካ የትኛው መካከ ተላላቅ ሀሪሞችን የመሻይክ ፎቶዎች በጥራዝ ነጠቆች ጥቃት ሲደርስባቸው አይቶ ማለፍ እንጂ የሚከላከል ከችግር የሚያድን ተተኪ ትውልድ በየቦታው ማግኘት አስቸጋሪ ሆኗል። ሌሎች እስከ መታሰር የሚደርስ ኃላፊነት ሲወስዱ እኛ የራሳችን ንብረት ለመጠበቅ የከፈልነው ዋጋ ከመክፈል ወደ ጸጥታ ኃይሎች መጠጋት ልማድ ሆኖብናል። ለማንኛውም ወደ ለቱ ትረካ እንሄዳለን። اللهم صل على روح وجودين اللهم صل على محمد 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 اللهم صل على እነዚህ በወንዙ ዳር ረብለብረር እንዳሞራ ዋና ያለም መደን አይሰምትም ባህራ ማስረገድ ብከጄን ያዩ አልቆራ ነቃብለህ ጊዜ ፈትሑ ሻምንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ተጠቱ ተባሉ ነጋሪ ተመታ ወደ ተጠሩበት ሁሉም ዶታ መታ አዛሊም ገባሉ። ጠንካራ አካል፣ ንሉ ተፈጥሮ፣ ፍጹም ንቁና ብርቱ ስብና ያለው ወጣት ከዚህ በተጓዳኝ የፈጣና በሰላም ሮ ባለቤት ነበር። ሁልጊዜም ለበጎ ነገር ይጓጓል፣ ከሐራም ነገር ፈጽሞ ይጠበቃል። የተወደዳችሁ የሀበሻ እስላም ሬዲዮ ክፍል 103 የተረከ መሰናዶ ተከታታይ ወንድምና እህቶቻችን በሙሉ ዛሬ የምናቀርብላችሁ ስለ ሰኢድ ኢብን ጁበይር ስለተባለ ታቢዒ ተረከ ይሆናል። ከመጀመሪያው እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጠይቃለን። የቆዳው መጥቆር፣ የፀጉሩ መከርደድ ስረ መሰረቱ ሀበሻዊ መሆኑ እጅግ ድንቅና ውብ ፍጹም ምሉና የመጠቀ በሆነው ስብናው ላይ ተጽዕኖ አላሳደረም። እድሜው ገና ለጋ ከመሆኑ ጋር እንቁ ነበር። መሰረቱ ሀበሻዊ፣ እድሉና መጠሪያው አረባዊ የሆነው ይህ ወጣት ወደ አላህ የሚያደርሰው ቀጥተኛው መንገድ እውቀት መሆኑን፣ ለጀነት የሚያበቀው ጎዳና ተቅዋ እንደሆነ በጊዜ ተረዳ። እናም ተቅዋን በቀኝ እውቀትን በግራው አደረገ። በሁለት እጆቹ ሁለቱንም አጥብቆ ያዘ። በእነርሱ አማካኝነት የህይወቱን ጎዳና ያለመታከት ላፍታ እንኳ ሳይደክም በትካት ተጓዘበት። ከህፃንነቱ ጀምሮ ሰዎች የሚያዩት አንድም ኢልም ላይ ተደፍቶ እየተማረ አሊያም ሚራብ ላይ ተመስጦ አላህን እያመለከ ነው። ይህ ሰው በዘመኑ የሙስሊሞች ፈርጥ የነበሩ ሰኢድ ኢብን ጁበይር ናቸው። አላህ ስራቸውን ይደግላቸውና ደስታና ሀሴትም ይለግሳቸው። ይህ ወጣት ሰኢድ ኢብን ጁበይር ከታላላቅ ሰሃቦች ኢልም ተማረ። አቡ ሰኢድ አል ኹድሪ፣ አዲ ኢብን ሐቲም አጧይ፣ አቡ ሙሰል አላሻሪ፣ አቡ ሁረይራ ደውሲ፣ አብደላህ ኢብን ዑመርና የአማኞች እናት አይሻ ኢልም ከቀሰሙባቸው ሰዎች መካከል ዋነኞቹ ናቸው። ዋነኛ አስተማሪያቸው ግን የነቢዩ መሐመድ ኡማ አይነተኛ አሊም የማይነጥፍ የእውቀት ባህር የሆኑት አብደላህ ኢብን አባስ ናቸው። ሰይድ ኢብን ጁበይር ከኢብን አባስ ጋር የነበራቸው ግንኙነት እጅግ የጠበቀ ነበር። ከእርሳቸው አይላቀቁም፣ ዘወትር አብረዋቸው ይሆናሉ። ከኢብን አባስ በቁርአን ተፍሲርና ሀዲስ ተምረዋል።
ፍቅህ አጥንተዋል። ቋንቋም ከርሳቸው ማጥራት ሊቅ ለመሆን በቅተዋል። በመጨረሻም በምድር ላይ ያለ ሁሉ የርሳቸው ኢልም ፈላጊ ከመሆንበት የውቀት ዙፋን ላይ ተሰየሙ። ውቀት ፍለጋ የሙስሊሙን ዓለም የኢልም ማዕከላቸው አድርገዋል። የሚፈልጉትን ያህል ውቀት ካካበቱ በኋላ ኩፍን መኖሪያቸው አድርገው ለነዋሪያቸው መምህርና ኢማም ሆኑ። በረመዳን ለሊት ኢማም ሆኖ ያሰግዱ ነበር። አንድ ጊዜ በአብደላ ኢብን መስዑድ ንባብ ቁርአን ያነባሉ፣ ሌላ ጊዜ በዘይድ ኢብን ሳቢት፣ ሌላ ጊዜ ደግሞ የሌሎች የንባብ ስልት ለታዳሚ ያንቆረቁሩለታል። ብቻቸውን ሲሰግዱ ሙሉውን ቁርአን ሰላት ውስጥ የሚቀሩት ጊዜ አለ። በሚከተለውና መሰል የዛቻ አያዎች ሲደርሱ በፍርሃት ይርዳሉ። ሰውነታቸው ይንቀጠቀጣል፣ አይኖቻቸው ያነባሉ። ሊሞቱ እስኪቀረቡ ድረስ መልሰው መላልሰው ያነቧቸዋል። አንቀጾቹም እነሆ እነዚያን መጽሐፉና የመልእክተኛውን የላክንበትን መልእክት ያስተባበሉትን የክህደታቸው ፍጻሜ አስከፊት ወደፊት ያውቃሉ። የብረት ዘለበቶችን ሰንሰለቶችን በአንገቶቻቸው ዙሪያ የሚጠመጠሙ ጊዜ ያኔ ይጎተታሉ። በፈላ ውሃ ውስጥ በዛም እሳት ውስጥ ይማገዳሉ። ቅዱስ ቁርአን አንቀጽ ጋፊር 7-72 በአመት ሁለት ጊዜ ወደ ሀረም የመሄድ ልምድ ነበራቸው። አንዴ በረጀብ ኡምራ ለማድረግ፣ ሁለተኛ ደግሞ በዙልቀይዳ ሐጅ ለማድረግ። ኢልምና ምክር ፈላጊዎች ከማይነጥፈው የሰይድ ኢብን ጁበር የእውቀትና የምክር ምንጭ ለመጎንጨት ወደ ኩፍ ያጎርፋሉ። ከቅን አመራራቸውና ከማይጠገም ምክራቸው እንደ አቅማቸው እየዘገኑ ይጠቀማሉ። አንዱ አላህን ስለመፍራት ጠይቃቸዋል። አላህን ፈርታል የሚባለው በአንተና በወንጀል መካከል ግርዶ የሚሆን ፍርሃት ስታጎለብት ነው ይሉታል። ሌላው ስለ ዚክር ምንነት ጠይቃቸዋል። ዚክር ማለት አላህን ምን ጊዜ መታዘዝ ነው። ወደ አላህ ፊቱን ያዞረና የታዘዘው ዚክር ላይ ነው። ከእርሱ የሸሸና ያልታዘዘው ደግሞ ሌቱን ሁሉ ተስቢህ ሲያደርግ ቢያድር እንኳ አላህን እያወሳ አይደለም ሲሉ ይመልሱለታል። ሰይድ ኢብን ጁበይር ኩፍን ማዕከላቸውን ባደረጉ ጊዜ ከተማዋ ሐጃጅ ኢብን ዩሱፍ ከሚያስተዳድራቸው ግዛቷ አንዷ ነበረች። ሐጃጅ በወቅቱ ኢራቅን ጨምሮ ሌሎች ግዛቶችን የሚያስተዳድር ነበር። አብደላ ኢብን ዙበይርን ከገደለ በኋላ ስልጣኑ ተደላደለ፣ የኩፍ አምባገነንም ሆነ። ኢራቅን ለበኒ ኡመያ ስልጣን እንድታድር አደረጋት። የተቀጣጠለውን የአመፅ ስሜት በሰይፍ ኃይል አዳፈነ። በመላ አገሪቱ ሽብር እንዲነግስ አደረገ። ሰዎች እጅግ ይፈሩታል። ግፍ፣ በደሉ፣ ግድያው፣ እስሩ ያሸብራቸዋል። ከዚያም በሐጃጅና በአንዱ እውቅ የጦር አበጋዝ በአብዱራህማን ኢብን አልአሽአስ መካከል አለመግባባት እንዲከሰት ያላህ ፍቃድ ሆነ። ግጭቱ ወደ ትልቅ ሁከት ተለውጦ ደረቅ ከርጥብ ሳይለይ ብዙ ሰዎችን ቀጠፈ። በሙስሊሙ ኡማ አካል ላይ የማይሽር ጠባሳም አሳረፈ። የግጭቱ አጀማመርን ደግሞ ኢንሻአላህ በሚቀጥለው ሳምንት ክፍል 104 ይዘላችሁ ምን ቀርብ ይሆናል። እስከዛው መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። اللهم صل على محمد صحنا مياكم صحنا قبلنا كمبي اللهم صل على محمد صحنا مياكم صحنا قبلنا كمبي اللهم صل على محمد በጠንካራው ክረምት ሐምሌ 2010 ስናስተላልፍ የቆየ ነው የሀበሻ እስላም ሬዲዮ ክፍል 103 ጥንቅር እስካሁን የሰማችሁትን ይመስል ነበር። ሁላችንም ዛሬ ላይ በትንሹ ያልከፈልነው መስዋዕትነት ነገ ላይ ከባድ የታሪክ ተወቃሽና ጸጸት ይዞ እንደሚመጣ ሳይታመን የተፈታ ነው። በመሆኑ ሁላችንም ከሰሞኑ የሰማነውን የአህለል ሱናን የማይወግዝ ዜና በትኩረት ልንቃወም ይገባል በማለት ሙሉ ፕሮግራሙን እንቋጫለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ወለኔ ተምቢ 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 ወለኔ ተምቢ